افسون مراف 6 قطر 10 بقروس بغيتانا بحايلو تشلوت يبرتاچون اولوس لافسون سوتش سيصفلاچو ويم سيستمراچو بقروس بغيتانا بحايلو تشلوت برتو ويم طنكرو سيل بقروس يالو سبكت سمتاچوال تمرت سمتاچوال بغيتا هوناچوال باغزابير بيت يمتاچو نو اغزابيرن منفس اغزابيرن حايل اكسرسايز ياراگاچو نو يبزو سوتشن مسكرنس سمتاچوال تامراتوچن ايتاچوال كانسر سيفوس ايتاچوال تامرات سيون ايتاچوال اغاننتوش سيوطو ايتاچوال اند مالت بقروس علنا نانتا هينن هولو ياياچو بغيتانا بحايلو تشلو طنكرو طنكرو يميبالو قال بغريك اندوميو يميل قال ترجمة اندوميو مالت اديفا روفا سيا كاتابرو كاباديناما يتصور يتلاتن حي يميمتا منفساوي اقم ويم غلبت مالت ذا ريزيستانس باور اوف جاد مالت الاتن يميمتا يتلاتن سيرا يميفرارس يملكوت غلبت حي نو اندوميو مالت لك طنكرو يميلون قال ستايو نو انفچ متاك ايه حي لكن يتصور نو لنانته ما يتايم لتلاتن ما يتايم كن تصورو يميسرا باماننا باغزابير لجوچ ውስጥ ተሰውሮ የሚንቀሳቀስ ኃይል በግሪክኛው ኢንዶሚዮ ይባላል የሚያጠነክረው ኃይል አውሎስ በቀረውስ በጌታና በኃይሉ በሱ ኃይል ኢንዶሚዮ ስለሚባለው ይሄ ኃይል በእያንዳንዳችሁ ውስጥ ተሰውሯል ይሄ ኃይል በጣም መቀዝቀዝና አቅም ሲያጣ ሰው በተለያየ የአጋንንት ጥቃት የጨለማ የበሽታ ብዙ ቀውስ ውስጥ ይገባል አንዳንድ ጊዜ ንግዶቼ ፈረሱ ቤቴ ተበላሸ ሰላም አጣሁ አቅም አጣሁ ታመም ሰው ሁሉ የሚለው ይሄ የሚያጠነክረው ኃይል በሰው ውስጥ መፍዘዝ ሲጀምር ወይም በኃይል ማጠር ሲጀምር ሰዎች አሁን የሚሉትን ነገር ማየት ይጀምራሉ ስለዚህ ጳውሎስ እንደ በቀረውስ በጌታና በኃይሉ ችሎት አንክሩ የማይታይ ኃይል ነው አይታይም አይብራራም ግን አንተን አንቋይ እንደፈለገ ጥብጥብ መጫወት አይችልም ለምን ካልከኝ በዛ ኃይል የተሞላ የኃይል ውስጥ ያለው ሰው እሱ ራሱ እንዴት እንደተረፈ ያቀ መጠንከርስ ጀመር አንተ ለሊት ያንኮራፋ እየተኛ ድንገት ከሆነ ቦታ የተላከ አንድ የጥንቆላ መንፈስ በር ላይ መስኮት ላይ ሲመጣ አንተ እኮ ያንኮራፋ ነው አንተ እንኳን አታቀም ከራስ ውስጥ የሚመጣ ኃይል አለ ዋ ያረጋል ያራባጋሳ ቪዲያም ውስጥ ነው ኃይሉ ለምን ቢባል ባንተ ያለ ኃይል በውስጥ ያለ ኃይል የጠላትን ስራ ያፈርሳል ኤ ኃይል ዘ ሪዚስቲንግ ፓወር ኦፍ ዘ ኢነሚ ነው የጠላትን ኃይል ሪዚስት ያረጋል ለዚህ ነው የእግዚአብሔር ቃል ሲናገር በእኔ የሚያምኑ ነኝ ምልክቶች ይከተሏቸዋል የሚገድል ነገር እንኳን ቢጠጡ አይጎዳቸው እባቦችም በጆቻቸው ይዛሉ ውስጥ መርዛ ብለተው ይሞታል ብለው ሲጠብቁ ውስጥ ያለ ኃይል ካሁን ማዲያ ቡሳ ፕራዲያም አሁን በሱ ከጠነከር አንተ ራስ ሳታክ ከብዙ የጠላቶች ፍላጻ ተርፋለ በቀረውስ በጌታና በኃይሉ ችሎት የጠነከራቸው ነው ይሄ ኃይል እንዲጠነክር ምን ማድረግ አለባችሁ ይሁዳ ምራፍ 1 ቁጥር 20 ላይ በልሳን የሚናገር ራሱን ያንጻል የቆሮንቶስን መልእክት የሚያጸና ቃል ምራፍ 1 ቁጥር 20 ሰው በመንፈስ የሚጸልይ ከሆነ ኢጃጋዱቫ ውስጥ ያለው ኃይል እየጠነከረ እየበረታ እየበረታ እንዶሚዮ ውስጥ ያለው ሰው ያዕቆብ በህይወት ዘመኑ ሁሉ ኤሳውን ፈርቶት ነበር ኤሳውን ፈርቶት ግን በቃ ይገለኛል እንኳን ብሎ ያለኝን እንኳን የሆነ ነገር እንኳን እንዶ ቢያጠፋ ለልጆቼ ይተርፍ እንደሆነ ብሎ የሀብቱን ልክ ለሁለት ከፍሎት አንዱን በዚያ አንዱን በዛ አርጎ ሄደ ሲያየው እሱም ያቀው እንደሚገለው ነው ምክንያቱም ድሮ በኩርናው ነው ስለዋ ኤሳው ሲያገኘው ወንድሜ ብሎ ጥምጥም ይገለኛል ብሎ የሚፈራው ወንድሙ ሄዶ ተጠመጠመበት እኔ ትገለኛለህ እሞታለሁ በየፈራ ነበር ነገር ግን አሁን ፊትን ሳይው የሰው ፊት ሳይሆን የእግዚአብሔርን ፊት እንደማይሆኛለሁ እንዴት ነው ምህረት ያረክልኝ እንዶሚዮ ኤፌሶን ምራፍ 1 ላይ ያለው ቃል ክራቶስ ስለሚባለው በግሪክኛው ስለተጻፈው ኃይል ይናገራል ኤፌሶን ምራፍ 1 ቁጥር 19 ይህም የልባቸው አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ለምናምን የኃይሉ ታላቅነት ይሄኛውን ኃይል ክራቶስ ይለዋል ግን የሚገርመው ይሄ ክራቶስ የሚባለው ኃይል የሚሰራው ድንብግብር ለሚሉ ሰዎች አይደለም ለሚያምን ሰው ይሄ የማይታየው ኃይል ሲገለጥ ሰዎች አዩና ማብራራስ ስለማይችሉ በጌታ ዘመንም ነበርና እንዲላሉ እንጃ
ይህ ምን ይሆን ማብራራት አይችልም ሰውየው በቃ የሚገለጥበት ነገርና የሚሆነው ነገር ምን ይሆን ይሄ ክራቶስ የሚባለው ኃይል አንድ ትልቅ ንፋስ እየመጣ የንፋሱን ጉልበት ሊገዳደር በሚችል ኃይል ወደፊት የምትፈጥይ ከሆነ አንቺ ላይ ያለው ኃይል ወይም አንተ ላይ ያለው ኃይል እንዴት ባለ ጉልበት ይሄን ንፋስ ሰንጥቆ ሊያስከድ ቻለ ወይም ሊሄድ ቻለ የሚባል ምን ነገር ያስከሚሆን ድረስ እንደሚሆን ልክ እንደዛው እግዚአብሔር አምላክ በእያንዳንዳችሁ ህይወት ከውስጥ ወደ ውጪ ሲሰራ እግዚአብሔር አምላክ ብዙዎችን የሚያስደንቅበት ነገር ሲሰራ በህይወታችሁ ላይ ክራቶስ የሚባለው ኃይል ተገለጠ አስቸጋሪ የሚባሉ ነገሮችን ጠቅላላ ከፊታችሁ እግዚአብሔር አንስቶ አስተካክሎ ሲጠብቅ ካያችሁ ክራቶስ ተገለጠ ይባላል ግን ይሄ ኃይል የሚገለጠው ውስጣችሁ ባለው ኃይል መጠንከር ሲጀምሩ ነው አንዳንድ ጊዜ እናንተ መልአክም ሳታዩ ምንም ሳታዩ የሆነ ማብራራት የማይችል መለኮታዊ ጉልበት የምታዩበት አቅም እንዲሆን ከፈለጋችሁ በዛኛው ኃይል ማደግ አለባችሁ የሚገለጥ ኃይል ካያችሁ ደግሞ እሱ ይሄ ክራቶስ የሚባለው እሱም ኃይል እናንተ ውስጥ ነው ያለው ምክንያቱም እዛው ኤፌሶን ምዕራፍ 1 ቁጥር 20 ላይ ኢየሱስን ያስነሳው ክርስቶስንም ከሙታን ሲያስነሳው ካለጥነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ኢየሱስ ባደረገው ሥራ የብርታቱ ጉልበት ይታያል ክርስቶስን ከሞት ሲያስነሳው እግዚአብሔር አምላክ በዚህ ኃይል እንድንጠቀም ስለሚፈልግ አታይም ወይ ጌታ ሆይ ቢዝነሴ ፋይናንስ ምናምን ስትሉ ውስጣችሁ ያለው ኃይል ተገልጦ እንድታዩ እግዚአብሔር ስለሚፈልግ ዝም ይላል ትንሽ ጊዜ ግን ወደቅ ሞት አለቀልኝ ስትል እንዴት እንደሆነ አይታወቅም ቆመ ያይዋል ለምን ሲባል ውስጥ ያለው ኃይል እንደገና ያነሳል እንደዚህ